ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በእያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንመኝላችኋለን። ዛሬ ወደ እናንተ ይዤላችሁ የመጣሁት አዲስ ሀሳብ፣ ወንድ ልጅ አንቺን ፈጠጥ ብሎ ሲያይሽ ወይም ደግሞ ሲያፈጥብሽ በጭንቅላቱ ውስጥ የሚመላለሱ 7 ነገሮችን እነግራችኋለሁ። በእነዚህ ላይ ሀሳብና አስተያየት ካላችሁ ከስር ጻፉልን። ሌላ የተቸገራችሁበት ሀሳብ ወይም ደግሞ ማወቅ የምትፈልጉት ነገር ካለ ጻፉልንና ያለንን ልምድ ሀሳብ እናካፍላችኋለን። ሌሎቻችሁም ደግሞ ሀሳብ እንደምትሰጡ ተስፋ እናደርጋለን። ይህንንም ደግሞ ከዚህ በፊት ላደረጋችሁ ሰዎች ምስጋናችን ከፍ ያለ ነው። እንግዲህ ወንድ ልጅ ፍጥጥ ብሎ ሲያይሽ ምንድን ነው በጭንቅላቱ የሚያስበው የሚለውን የመጀመሪያውን ስንመለከት ፍራቻ ነው። ምናልባት ይሄ ሀሳብ አዲስ ሊሆን ይችላል። ነገር ግን ወንድ ልጅ በትክክል የሚወድሽ ከሆነና የሚያፈቅርሽ ከሆነ በተደጋጋሚ የሚያይሽ ከሆነ ፈርቶሻል ማለት ነው። ማየት የሚለውን ትርጉም ግን ስንመለከተው አንዴ በአጋጣሚ አይቶሽ ያለፈውን ነገር ሳይሆን አንዴ ካየሽ በኋላ በተደጋጋሚ በየቀኑ ሊሆን ይችላል፣ ስራ ቦታ ላይ በተደጋጋሚ ሊሆን ይችላል። ብቻ ከአንድ ጊዜ በላይ አንቺ ላይ የሚያፈጥና የሚያይሽ ከሆነ በእርግጥም ብዙ ትርጉም አለው፣ ወይም በጭንቅላቱ ብዙ ነገሮች ያስባል ማለት ነው። በዚህም መሰረት ቀደም ብዬ እንጠቀስኩላችሁ ፍራቻ ነው ማለት ነው። ሊያወራሽ ይፈራል። ምክንያቱም ካናገርኳት በኋላ ባጣትስ፣ ወይም ደግሞ ብትሰድበኝስ፣ ሌላ ነገር ተናግራኝ በጣም ከምቆጭ ብሎ ሊያስብ ይችላል። እና ይህንን ፍራቻን የምንመለከተው ማለት ነው። ብዙ ጊዜ ወንዶች ዝም ብለው ሴት ልጅ ሲመለከቱ ውስጣቸው ፍራቻ ኑሮ የሚያሳዩት ብዙ ምልክቶች አሉ። ለምሳሌ እያየሽ ጥፍሩን ሊበላ ይችላል፣ ከንፈሩን ሊመጥ ይችላል። አንዳንድ ወንድ እንደውም ጭራሽ ከንፈሩን መምጠት አልፎ ልክ እንደ በሬ ከንፈሩን የሚልሳለ እና ብዙ ሰዎች ይህንን ይታዘባሉ። ከዚህ በተጨማሪ ላልበላብ ሊሆን ይችላል ሲያይሽ ወይም ደግሞ በተደጋጋሚ ሲመለከትሽ፣ ይሄ በጭንቅላቱ የሚያስበው የመጀመሪያ ነገር ነው። ሁለተኛ ነገር ሊያነብሽ እየሞከረ ነው ማለት ነው። በነገራችን ላይ ፍቅር ማለት አንድን የምናፈቅረውን ሰው በጣም ማጥናት ማለት ነው፣ ልክ እንደ ትምህርት ማለት ነው። እና በጸጥታ ውስጥ ሆኖ በተረጋጋ መንፈስ ውስጥ ሆኖ ስሜቱን ሰብስቦ ስሜቱን ስላችሁ ህሊናውን፣ አይኑን፣ ሰውነቱን፣ ኢቨን ጆሮውን ሰጥቶ እንኳን አንቺ የምታደርጊውን ነገር እያንዳንዷን ነገር በጸጥታ ውስጥ ሆኖ ባህሪሽን የሚያጠና ነው ማለት ነው። ስለዚህ በሚያይሽ ጊዜ ስለ አንቺ ብዙ ነገሮችን አሲሚሌት እያደረገ ወይም ደግሞ እያጠና መሆኑን እንመለከታለን። ሶስተኛ እውነተኛ የህይወት አጋሪ ነች የሚል ሀሳብ ነው በጭንቅላቱ የሚመላለሰው ማለት ነው። በዚህም ጊዜ ምን ያህል አስደናቂ ሴት እንደሆንሽ አንቺ የእሱ የህይወት አካል ብትሆኚ ምን ያህል እንደሚያስደስተው በአይምሮ ይመላለሳል ማለት ነው። ከዚህ ጋር የሚያያዙ አራተኛ የእውነት ስለፈለገሽ ነው፣ ለጊዜያዊ ፍቅር አልፈለገሽም ማለት ነው። አንድ ወንድ በተደጋጋሚ የሚመለከትሽ ከሆነ አንቺን ለማወቅ ጥረት እያደረገ ነው፣ ውበትሽን በጣም እያደነቀ ነው። በዚህም ጊዜ ፊቱ ላይ ፈገግታ እንመለከታለን። አንዳንድ ወንድ ደግሞ ከዚህ አልፎ ጭራሽ አንቺን ሲመለከትሽ አፉን ከፍቶ የሚቀራለ። አንዳንዱ ጭራሽ ሰው ይታዘበኛል ብሎ አያስብም። ኢቨን መንገድ ላይ እየተራመደ ከሆነ እንኳን ጉድጓድ ውስጥ ሁላ ሊገባ ይችላል ማለት ነው። እነዚህ ነገሮችና ሌሎችንም እንመለከታለን። በእርግጥ ያ ሰው ለጊዜያዊ ያልፈለገሽ ከሆነና በእውነተኝነት ለዘላቂ ከፈለገሽ ማለት ነው። አምስተኛ ላይ በጭንቅላቱ የሚመላለሰው የአይን ረሃብ ስሜት ነው። እንደውም አንድ ታዋቂ ፈላስፋ ምንድን ያለው ሜን አር ቪዥዋል ክሬቸርስ ይላል። ወንድ ልጅ የማየት በማየት የሚረካ ፍጡር ነው ብሎናል። እና ብዙ ጊዜ ይህንንም እንመለከታለን። ወንድ ልጅ በማየት ነው የሚያምነው ማለት ነው፣ አይኑን ነው የሚያምነው። ሴቶች ደግሞ በተቃራኒው በጆሯቸው ወይም በዝናና በተለያዩ ሀሳቦች በመነጋገር ሊያምኑ ይችላሉ። እና ወንድ ልጅ የአይን ረሃብ አለበት የሚባለው እውነት ነው። በእርግጥ ይሄ ሲባል ግን ወደ ያልተፈለገው ደረጃ ይለፍ ማለት አይደለም። ያገቡ ወይም ደግሞ ስነ ስርዓት ያላቸው ወንዶች ደግሞ አንዴ ካዩ ከዛ በኋላ አይናቸውን ሊመልሱ ይችላሉ። ነገር ግን ይሄ ሰው ፍቅር ካለበት አይኑ አንቺን ሊመለከት ይችላል ማለት ነው። ስድስተኛ የሚያስበው ነገር ጥሩ ባይሆንም
አንዳንዴም ደግሞ ጥሩ ይሆናል ተብሎ የሚታሰብበት ጊዜ ቢኖርም ለወሲብ እየጎመጀሽ ነው ማለት ነው። በልብ ውስጥ የወሲብ ስሜት የተጫረ እንዲሁም ደግሞ በሐሳቡ አንቺን ያመላልሽ ሰሽ ነው። ይሄም ደግሞ ወደፊት ምን አይነት ሙቭ አለበት እያሰበ ነው። ላናግራት ወይስ አላናግራት ብሎ በአይምሮ ውስጥ ብዙ ሐሳቦች እየተመላለሱ ነው። ከዚህ በተጨማሪ አንቺንም እየሰለለሽ ነው። ባናገራት ምን ትላለች? ወይም ደግሞ ግሪን ካርድ እስክትሰጪኝ ድረስ ልጠብቅ ይላል። የማለፊያ ማለት ነው። ፊትሽ ላይ ፈገግታ ካሳየሽ እንዲቀርብሽ የሆነ ምልክት ካሳየሽ ሊያናግርሽ ይችላል ማለት ነው። ከዛ ውጪ ግን ኮስተር ካልሽና ማናገር ካልፈለግሽ ያው ሐሳቡን ቀይሮ ይሄዳል ማለት ነው። ብዙ ጊዜ እንደዚህ የሚያደርጉት ለወሲብ የጎመጁ ወንዶች መሆናቸው እንመለከታለን። መጨረሻ ላይ ግን ጭራሽ ብዙዎቻችን የማንገምተው በሐሳብ ጭልጥ ብሎ ሊሄድ ይችላል። ይሄ ዴይ ድሪሚንግ የምንለው ማለት ነው። ምናልባት አንቺን በተደጋጋሚ እያየሽ ይመስላል እንጂ እሱ በሌላ አቅጣጫ ሌላ ነገር እያየ ነው ይችላል። አይን ላይን ስትገጫጩ አይኑን የማይሰብር ከሆነ የማያፍር ከሆነ እና ምንም የማይመስለው ከሆነ አንቺን እያየሽ አይደለም። በተቃራኒው ግን ከአንቺ በስተጀርባ ሌላ ነገር እየተካሄደ ከሆነ እሱን እያየ ነው እንጂ አንቺን እያየሽ ነው ብቻ ብለን መወሰን አንችልም። እና ይህንን ለማረጋገጥ ለምሳሌ ከተቀመጥሽበት ተነስተሽ ወደ ባኞ ቤት ብትሄጂ ተደጋጋሚ ጊዜ አንቺ ብትሄጂም እዛ ቦታ ላይ የሚያፈጥ ከሆነ አንቺ ሳይሆን እዛ አካባቢ ላይ እየተካሄደ ያለውን ነገር እየተመለከተ ነው ወይም በሀሳብ ሄዷል የሚለውን ሀሳብ እንግዲህ እንወስዳለን ማለት ነው። እስቲ እንደዚህ አይነት ነገር ካጋጠማችሁ ወይም ካያችሁ ልምዳችሁን አካፍሉን። ስላዳመጣችሁ እናመሰግናለን። መልካም ጊዜ።